ሰላም የሁሉ ነገር መሰረት ነውና ጤናም በብራይ ገዛም እና ሰላም ጤና ይስጥልኝ ውድና እየተወደዳችሁ የኔቲቭ ተከታታዮች እንደምን እንደምንከረማችሁ እንደምን እኔ በጣም ዳነኝ እግዚአብሔር አምላክ የተመሰገነ ይሁን እንግዲህ ዛሬ በሀገራችን ላይ የምንሰማው አሳዛኝ ነገር እንግዲህ ሁላችንም የምናውቀው ነገር ነው ይሁንና ዛሬ የመጣሁበት ዋነኛ አላማ በመተከል ዞን በድባጢ ወረዳ በአሁኑ ሰዓት እየተፈጸመ ያለውን ጭፍጨፋ ወይም ደግሞ የሰው ህይወት በጅምላ የመግደል ሁኔታ አሁንም ድረስ ያላቆመ መሆኑን እና ሰዎቹም ካሉበት ቦታ እንኳን ወደ ሰጥ ወደተሻለበት ቦታ ለመሄድ ባልቻሉበት ሁኔታ ሁነው በጭንቀት ሁነው በዛ ቦታ የሚገኙ ሰዎች እየደወሉልኝ ስለሆነ ይህንን መረጃ ለእናንተ ለማድረስ እና በቻላችሁ አቅም እዚህ ጋር ይህንን ቪዲዮ የምትመለከቱ ሁላችሁም ደግሞ ይህንን ነገር ሸር እንድታደርጉት በእግዚአብሔር ስም ልጠይቃችሁ እና ለሚመለከተው ሁሉ እንዲደርስ ኃይል ያለው አካል በዚህ አካባቢ ደርሶ ህዝቡን ከሞት እንዲታደገው ስል በትትና ልልምናችሁ ወዳለሁ እንግዲህ በመተከል ዞን በድባጤ ወረዳ አሁን ላይ እየተፈጸመ ያለው ነገር በያምፕ ገሰዝ አመናምባ እንዲሁም በተለያዩ አካባቢዎች ማለት ነው በተለያዩ የቀበሌዎች ላይ እየተፈጸመ ያለው የጅምላ ጭፍጨፋ በጣም የሚያሳዝን ና የሚሰማው ነገር በጣም የሚዘገንን ነው እኔ ከዚህ ጋር ወጥቼ ይሄ ይሄ ብዬ መናገር እስኪ ድረስ ለመናገር በጣም በጣም የሚከብድ ሁኔታ ማለት ነው እየተፈጸመ ያለው ነገር እንግዲህ ያለው ባለኝ መረጃ ማለት ነው ይሁን እንጂ በትላንትና ወዲያ እንደተናገርኩት አንድ የህዝብ ባስ ማለት ነው ከባሩዳ ወደ ድባፂ በሚመጣበት ሰዓት መንገድ ላይ አስቁመው ለሰርግ የሚመጣ መኪና ማለት ነው ሙሉ ባስ ህዝብ ያለበትን ሙሉ እዛ ውስጥ ባስ ውስጥ ያሉ ሰዎችን ሙሉ በሙሉ ገለዋቸዋል ስድስት ሰዎችን በጥይት መጥተው ማለት ነው በአጠቃላይ እዚህ አካባቢ በትላንትና ወዲያ ወደ አምሳ ዘጠኝ ሰው አካባቢ ነው እንግዲህ የሞተው ይሁን እንጂ የክልሉ ቴሌቪዥን ጣቢያም ሆነ የክልሉ ባለስልጣናት የክልሉ አመራሮች በዚህ ሰዓት ላይ መረጃውን ወደ ውጭ ለማውጣት እና ለህዝብ ወይንም ደግሞ አለም እንዲያውቀው ለማድረግ ምንም አይነት ነገር እያደረጉ አደለም ይሁን እንጂ በጠላት ላይ ወይንም ደግሞ ይህንን ተግባር በሚፈጽሙ ሰዎች ላይ የተወሰደውን እርምጃ ይዘግባሉ ነገር ግን እየሞተ ያለውና የተጎዳውን ህዝብ ደግሞ እየዘገበው አይደለም ያለው እነሱ የገደሉትን 11 የጉምዝ አሸባሪዎችን የህዋት አሸባሪዎች ብለው እነዚህን ሰዎች ፖስት አድርገዋቸዋል 11 ሰዎች ተደምስሰዋል ብለው ማለት ነው ይሁን እንጂ እነዛ ደግሞ እነዚህ አሸባሪዎች ደግሞ ከተማዋን ዙሪያዋን ከበው በተለያየ ቀበሌዎችን ካጠቁ በኋላ አሁን ላይ ደግሞ ወደ ከተማው እየገቡ ብዙ ሰዎችን እየገደሉ ነው ያሉት ሌላው ሳይቀር ከመከላከያ እንኳን የመጣላቸውን መከላከያ ሰላም ለማስከበር የመጣ መከላከያ ሳይቀር ነው የገደሉ እነዚህ ሰዎች የመከላከያ ኃይል የገደሉ ጀግናዎች ናቸው እነዚህን ሰዎች እንግዲህ በሚዲያ አውጥቶ ወይንም ደግሞ አሳልፎ ይሄ ነገር እየተፈጸመ መሆኑን ይሄ ወንጀል እየተደረገ መሆኑን ለሚገባው ለበላይ አካል ማሳወቅ ለምን እንዳልቻሉ ነው ሊገባኝ ያልቻለው ምን እየተሰራ እንደሆነ የበላይ አካላት ስልጣን ላይ ያሉ ሰዎች ምን እየሰሩ እንዳለ ሊገባን አልቻለም ሚዲያውን አፍነው ይዘውታል ማንም ይህንን ችግር እየተናገረ አይደለም ዛሬ ላይ ትኩረቱ ሁሉ ማንኛውም የመንግስት ሚዲያ ሁሉም የሚፈልገው የህወሀት ይሄ አካል ተደመሰሰ ይሄ የጠላት ጦር ተደመሰሰ ሚሊን ወሬ መስማት እንጂ በህዝቡ ላይ አሁን ላይ እየደረሰ ያለውን የሚሰማ አካል የለም የአማራ ብዙሀን መገናኛ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቤንሻንጉል ጉምዝ እንደዚሁ መገናኛ ብዙሀን ለሁሉም በቻልነው አቅም ስልክ ደውለን ለማናገር ሞክረናል ቴክስት አድርግ እያንዳንዱ በቻልኩት ሌላው ሳይቀር አክቲቪስትነን ለሚሉ ትልልቅ ሚዲያ ያለ ለሚሉ ሰዎች ሳይቀር ለእያንዳንዱ ቴክስት ጽፍ ያለው ነገር ግን ሁሉም ለዚህ ትኩረት የሰጠ የለም አሁን ላይ ሰው ሁሉ ትኩረቱ ያደረገው ከትግሬ ላይ የሚፈጸመው ወይ ደግሞ በትግራይ ክልል ያለው ጦርነት ላይ ነው እዚህ ላይ ግን ማህበረሰቡ እያለቀ ነው በሰላም ስንት ዓመት እኔ ተውልጅ እስካድግ ድረስ በሰላም የነበረን ቦታ ያው ሁሌ በያመቱ ሰው መገደል ሰው እንደዚህ ጦርነት አለ ነገር ግን እንደዚህ ሆኖ በታምር ሰምቸም አይችም በማላቆ ሁኔታ ዛሬ ላይ ከአንድ ቤተሰብ ሶስት አራት ወንድማማቾችን አንድ ልጅ እናትና አባቱን ሲቀብር ሌሎቹ ደግሞ ስምንቱ እህት ወንድሞቹ እናት አባታቸው መቅበር የማይችሉበት ሰዓት ላይ በፍጹም እንደዚህ ሆኖ አይቸም ሰምቸም አላቅም በጣም በሚያሳስን ሁኔታ እየተፈጸመ ያለው ነገር ስንት ወጣቶች ስንት ከዩኒቨርሲቲ ጨርሰው ላይክ ወረቀታቸውን እንኳን ኮንግራሌሽን ሳይባሉ ወረቀታቸው ከእጃቸው ሳይገባ በመኪና ውስጥ ላይ የነበሩ ለዛ ለሰርግ የመጡ ሰዎች እንደዛ ህይወታቸው ላይክ ሙሉ በሙሉ ታርዶ ሲያልቁ መስማት ማየት ምን ያህል ከባድ ነው ከአንድ ቤት ውስጥ ላይ አራት አምስት ሬሳ ሲወጣ ሲቀበር መስማት ማየት ምን ያህል ይከብዳል ሰዎቹ ሀብት ንብረታቸው እዛ ያለ ከብት እዛ ያለ ፍየል በግ ሰው በርባታና በእርሻ ነው የሚተዳደረው እዛ አካባቢ ላይ የሚኖር ሰው ግን አሁን ላይ ግን እነዛ ሰዎች አሁን ላይ ተጨንቀው ሀብት ንብረታቸው ሁሉ የሚያደርጉት ግራ ገብቷቸው ወደ ጎረቤት አገር እንኳን ወደ ቻግኒ ወደ መተከል ቻግኒ አማራ ክልል እንኳን መሄድን በማይችሉበት ሁኔታ ላይ ነው አሁን ላይ የሚገኙ ይህንን ነገር እንኳን ሸር የሚያደርግ ሰው የለም መተከል የአማራ ነው መተከል የአማራ ነው ሲል የነበረ የአማራ ህዝብ ራሱ ፊቱን አዙሮን ያለ አሁን ላይ ማንም ትኩረት ሰጠ ወይንም ጉዳይ እየተመለከተ ያለ አንድም አንድም የአማራ ሚዲያ የለም አንድም የአማራ አማራ አማራ መተከል ላይ ተፈናቀሉ መተከል ላይ ተፈናቀሉ እያለ ያኔ የፖለቲካ ኢሹ ሲያጣ መተከል ላይ ለተፈናቀለው የአማራ ህዝብ ያዘነ ይመስል ሲጮህ የነበረ የአማራ አክቲቪስት ነኝ የአማራ መገናኛ ብዙሃን ነኝ የሚል የነበረ ሁሉ ዛሬ ላይ አማራው ሽናሻው ኦሮሞው ሁሉ ማንም ቀይ የተባለ ሰው ቀይ ቆዳው ብቻ ስለ ቀላ እየተገደለ ባለበት በዚህ ታይም ላይ ዞር ብሎ ያየው የለም በዛን ሰዓት ግን የፖለቲካ እንትን ነጥብ ስላጡ የሚጣሉበት የሚያነሱት ኢሹ ስላጡ የፖለቲካ ኢሹ ስላጡ የሚፈናቀለው አማራ ምናምን ብለው እንቧ ከሪምቦ ሲሉ ነበረ ዛሬ ላይ ግን መፈናቀል አይደለም በጅምላ ነው እየተገደለ ያለ በጅምላ እቤት ውስጥ እንዲታምቀው የተቀመጡትን ነው እየመጡ እየገደሏቸው ያሉ እዛ ላይ አሁን ላይ ሀይል የለም ከተማይቱ ሙሉ በሙሉ ለማጥፋት ተነስተዋል ይህ ማንም ትኩረት ሰጠው ይህንም ጉዳይ እየተመለከተው ያለው ሰው የለም የክልሉ አረኖ ምን እየሰሩ እንዳሉ የክልል ባለስልጣናት ምን እየሰሩ እንዳሉ ይሄ ነው ብዬ መናገር አልችልም እየተሰራ ያለው ስራ ምን እንደሆነ መናገር አልችልም የመንግስት አካል የገደሉትን አንድ ሰው ሲዘግቡ ጠላት የገደላቸውን ግን ከ ስምንት በላይ ሬሳዎች ግን እንዲሄ ያልሞተ ሞተ እንዲህ አይነት ንጽዋን ሞቱ ብለው እንኳን መናገር አቅቷቸዋል ያ የተቆጠሩት ነው ያልተቆጠሩት ደግሞ በጫካ ይቀሩት የታረዱትን እግዚአብሔር ይወቃቸው እግዚአብሔር ይቆጥራቸው እኛ አናቅም ምንም መረጃ የለንም ሰው እናት አባት መቅበር እንኳን አልተቻለም ከቤት ውስጥ የነበረ አንድ ልጅ ልንገራችሁ የኔ የራሴ ዘመድ የሞተብኝ ልንገራችሁ እኔ የኔ የራሴ ማለት ነው እዛ አየር ማርፊያ የሚባል አካባቢ የተፈጠረውን ልንገራችሁ ከአንድ ቤት ውስጥ አንድ እናትና አባት ዘጠኝ ልጆች አላቸው ዘጠኝ ልጆች ስምንቱ በተለያየ ስራ መስክ ተሰማርተው በተለያየ ቦታ ነው የሚሰሩት አንደኛው ብቻ ነው ከእናት አባቱ ጋር የነበረ እናትና አባቱን ገደሉበት እሱ ብቻውን ቤት ቀረ እንዳጋጣሚ አምልጦ ተረፈሱ አሁን ላይ ማንም እንኳን ሂዶ አብሮ ሊቀብረው ሊያስተዛዝነው የሚችል ዘመድ እንኳን የለም ብቻውን ነው አሁን ላይ ያለ ያለች የእናትና የአባቱን ሬሳ ይዞ መጦ የሚረዳው የሚቀብረው እነዚ አህቱ ወንድሞቹ እንኳን ሂዶ መቅበር አልቻሉ እንዲህ አይነት ሁኔታ ውስጥ ነው ያሉት እንዲህ አይነት ሁኔታ ውስጥ ነው ያለ የመተከል ህዝብ አሁን ላይ ማን እንደ ሞተ ስንት እንደ ሞተ የምናውቀው ነገር የለም ይሄ የደረሰን መረጃ ስልክ ካላቸው ስልክ ተደዋውለን ያገኘ ናቸው ነው ስልክ የሌላቸው ገጠር አርሰው የሚበሉ የዕለት ጉርሻቸውን ብቻ ደፋ ቀና የሚሉ ስንት የዋሃኖች አሉ ስንት የአማራ የኦሮሞ የትግሬ የአገው የስንት የስንት ብሔሮች አሉ እዛ ውስጥ ላይ ማን እንደሞተ የምናውቀው ነገር የለም ዛሬ ላይ ህወሓት ነው አማራ ነው እንትን ነው እንትን ነው ልንወቅስ ምንችልበት ታይም ላይ አይደለም ያለው የመተከል ህዝብ በብሔር ወስነን ምን ምንለው አይደለም መተከል ላይ መተከል ላይ የሌለ ብሔር የለም ተበሳጥረን ነው ምንኖረው ያደግነው ነው ሁላችን ነው ያደግነው። ይሄ ነው ብዬኔ አንዱን ብሔር መኮነን አልችልም በዚህ ሰዓት ላይ ምክንያቱም እየተገደለ ያለው አንዱ ብሔር ብቻ አይደለም እዚህ ጋር ሽናሻውም ኦሮሞውም አጋውም አማራውም ሁሉም ነው እየሞተ ያለ ይሄ ነው እየተፈጠረ ያለው በመተከል ውስጥ ከአንድ ቤተሰብ ላይ እንዳለ ለሰርግ የሄደ የሄደን መኪና አስቁሞ ሙሉ ባስ ህዝብ ነው የተጨፈጨፉት የገደሉት ይሄ ትኩረት ተሰጦት ይሄ ነው እየተባለ አይደለም። አሁን ላይ ኃይል የለም ህዝብ ተጨንቆን ያለ መውጣት አልቻለም ረባካችሁ በቻላችሁ አቅም እባካችሁ ይህንን ነገር በተቻለ አቅም አማራንን የምትሉ አክቲቪስቶች ለኦሮሞ የቆምን አክቲቪስቶች ምትሉ ለትግራይ የቆምን አክቲቪስቶች ምትሉ ይህንን ነገር በእግዚአብሔር ስም ለሁሉ ሸር እንድታደረጉና ጉልበት ያለው አቅም አለው የሚል ሰው ሰው በመሆኑ ብቻ ነው እየሞተ እየተገደለ ያለ ቀይ ሰው በመሆኑ ብቻ ቆዳው ስለቀላ ብቻ ቆዳው ስለቀላ አማራ ስለሆነ ትግሬ ስለሆነ ኦሮሞ ስለሆነ አገው ስለሆነ በርታ ከንባታ ስለሆነ አደለም ቆዳው ቀላ ያለ በሙሉ ነው እየተገደለ ያሉ በመተከል ዞን በድባጢ ወረዳ ውስጥ ማለት ነው በዚህ ሁለት ሶስት ቀን ውስጥ ከሀምሳ የሚበልጡ ንጫን ተገለዋል አሁን ላይ በከተማው አካባቢ የሚሰማው የጥይት ሁኔታ እናትና ሴቶች እናቶችን እህቶች ህፃናትን ወንድሞችን አባቶች አዛውንትን እያስጨነቀ ነው ያሉ ተረብሸው ነው ያሉ የምንሰማው ነገር አካባቢው ላይ ያሉ ሰዎች የሚፖስቱትን ነገር ብታዩ ቀስም ይሰብራል እኔ ፎቶ ፎቶን ላሳያችሁ ይችላሉ የሚፖሰቱ ፖስቶች የተገደሉ ንፁዋንን ፎቶ ልልክላችሁ ይችላሉ በጣም የሚያሳዝኑ እናት አባት ነገ ዩኒቨርሲቲ ጨርሳ ድግሪ ዋን አሁን ጨረሰች ዘንድሮ ተመራቂ ናት አሁን ከዚህ በኋላ ስራ ነው የቀራ ገብታ እንዲህ ታረጋናለች ትረዳናለች ብለው መከራቸውን አይተው ያሳደጓት አንድ ልጃቸው ለሰርግ በማጀብ በሌችበት በሳንስ ቅጽበት ነው ተገላ የተገደለችው የሞተችው ተመልከቱ እናት አባት ስንት መከራ አይቶ ለፍቶ አስተምሮ ለወግ ለማድረግ ደረሰች ሰይ ብለው ሶስት ዓመት ሙሉ መከራዋን አይታ እየተመረቀችበት ፔፐር ወረቀቷ በእጇ ሳይገባ ሞተች ተመልከቱ ይሄ ነው እየተደረገ እየተፈጸመ ያለው አንድ ልጅ እናት አባቱን እህት ወንድሞች ስምንት እህት ወንድም እያለው ነገር ግን እናትና አባቱን ብቻውን የቀበረበት ሰዓት ነው ይሄ ነው መተከል ላይ እየተፈጸመ ያለው ይሄ ማውቆውን የራሴ ከራሴ አካባቢ የራሴ ነው ምነግራችሁ ኔ ሌላው ስንቱ አለ እዛ ውስጥ በተለያየ ቀበሌ አለ እኔ ማውቆው ነው ምነግራችሁ ኔ ከአንድ ቤተሰብ ውስጥ ሶስት ወንድማማቾችን ተገለዋል እናትና አባት አዛውን ትልልቅ እናትና አባት ሶስት ልጆቻቸውን በአንድ ቀን ሲያጡ አንድ እናት አደለም ሶስት ልጆቿን ይቅርና አንድ ልጇን እንኳን ስታጣ ምን ያህል ነው ቅስሟ የሚሰበረው እስኪ ሰው ሶስት ልጆቿ በአንድ ቀን ሲሞቱ ማንን እየጠራች የማንን ስም እየጠራች ነው እንዲ ሀዘኗ የሚወጣ ምታለቅ ሰው ለየትኛው ነው ማንም ብላ ነው ምታለቅ ስችናት አንድና ሶስት ልጆቿን በአንድ ቀን ውስጥ ተመልከቱ ይሄ ነው እየተፈጸመ ያለው አንድ ላይ ይሄ ነው እየተደረገ ያለ መተከል ላይ የታል ታዲያ መተከል የአማራ ነው ያክስ ስትለፈልፍ የነበር የአማራ አክቲቪስት ነው ፋኖ ነው ስትል የነበርክ የት ነው ያለ ሀው አሁን እያለቀ ያለ የመተከል ህዝብ እውነት አንተ ኡነት ለወንበር ካልሆነ በስተቀር ያ ሁሉ ትግል እውነት የሰው ህይወት የሰው መፈናቀል ከሆነ ያን አስጨንቆ የነበረ መተከል ላይ አማራ ተፈናቀለ ብለ ስትል የነበርክ ህዝብ የትነ አሁን ለመናት ገባም አሁን እውነት ካዘንግ ህዝብ እየሞት አደለም ወይ እውነት ለወንበር ካልሆነ እውነት ለፖለቲካ ፍጆታ ካልሆነ አሁን ላይ ያለቅ አደለም ወይ ለምን አትደርስም የተጨፈጨፈ ኮኖ ህዝብ እያለቀ ነው ህዝብ የት ነው ያለ ነገ መጣ መተከለ አማራ ነው ወለም ባከሪም በሁለት እኛ በሰላም እንደነበር እንኑርበት ተውን ተውን እና ሲጀምር እናንተ ባነካኩ ኑሮ እኔ ይሁሉ ይመጣል በየኔ አላስብም ነበረ እኔ ስኖር 25 አምስት ነው ተወልጅ ያደኩበት ምንም ነገር አጉል ከልማዴ ባህላቸው ሲደርስ ቡቃያ መስከረም ሲበሉ ሲጠግቡ አንዳንዴ እየመጡ እየገደሉ ይሄዳሉ ከዛ ውጭ ነው መተከሉ ስኖርኔ በሰላም በፍቅር ነው ኖርኩት ሁሉ ጋራ ዘር ሳንመርጥ አንተ አማራ አንተ ሽናሻና አንተ ጉምዝነ አንተ እንደዚህ አጋውነ ሳንባባል የአጋው ሰፈር የሽናሻ ሰፈር የኦሮሞ ሰፈር የሜጫ ሰፈር ምናም የተባባል ብንኖር ስቲል ሁላችንም ዛ በፍቅር በሰላም ነው ያልተጋባ የለም ሽናሻው ከአማራው አማራው ካጋው አጋው ከኦሮሞ ኦሮሞ ያልተዋለደ ያላገባ የለም ያላገባ የለም ሁሉም አማራው ከኦሮሞ ያልተጋባ የለም እንደዛ ነው ያደግ ነው የኔት ኦሮሞ አገብታለች የኔ ወንድም አማራ ግብቷል ሽናሻ ግብቷል ያልተጋባን የለንም እንደዚህ ኔ ኖር ነው እኛ እንደዚህ ነው ያለ ያለ ነው ይሄ በቃ እኔ አማራ ገባለው ይሄዳል እንደዚህ ነው እኛ ምንኖረው እኛ ብሔር የለን የመተከል በተለይ ደግሞ የባደጉበት ከተማ ውስጥ ላይ እንዲህ አይነት ነገር የለም የለም በፍቅር ነው ኑረን ያደግን ስናድግ አሁን ላይ ግን ለፖለቲካ ፍጆታ ብላችሁ ህዝቡን ነካክታችሁ ነካክታችሁ መተከል የአማራ ነው እያላችሁ ጀምራችሁ አሁን ላይ ህዝቡ ላይ ነገር አመጣችሁ ይሄው ህወሀት ረዳቸው ማን ረዳቸው ምናውቀው ነገር የለም አሁን ላይ መንግስት የውሃት በውሃት ሲረዱ የነበሩ እያለ ነው የሚዘግበው ማን ይርዳቸው ማን ይርዳቸው ምንም መረጃ በሌለበት ሁኔታ ማለት ነው አሁን ላይ ህዝብ እየፈጁ ነው ያሉ ህዝብ አደለም ህዝብ ከመንግስት ተልኮ የመጣ የመከላከያ ሀይል እንኳን መቆጣጠር አክቶታል እነዚህን ሰዎች ከመከላከያ የመጣ የመጣ ሰራዊት ሳይቀር ነው እየገደሉ ያሉት እየመቱ ያሉት በጥይት ይህን ያህል ነው የተደራጁት ግን ያን ሲደራጁ ግን የክልሉ መንግስት ያቅ ነበረ በጀሪካን ጥይት እየሞላ ሲሰጥ የነበረ የአማራ ሆዳም ነው ያንን ሲሰራ የነበረ ከተያዙት መካከል አሉ በጀሪካን ጥይት ሞልተው የጥይት እርሳስ ሞልተው ሲያሻግሩ ሲያስተላልፉ የተያዙ ማለት ነው የአማራ ሆዳሞች አሉ እዛ ውስጥ ላይ የትግሬ ሆዳሞች አሉ እዛ ውስጥ ላይ የኦሮሞ ሆዳሞች አሉ እዛ ውስጥ ላይ ግን ስንት የዋዎች ደግሞ እዛው ክልል ውስጥ የሚኖሩ የዋ በብሔር ማያምኑ ሰርቶ መከራቸውን አይተው ላባቸውን አንጠፍጥፈው የሚኖሩ ያሳደጉን ቆንጥጠው እንደልጅ ልጅ አይተው ያሳደጉን ስንት የአማራ የኦሮሞ የትግሬ እናት አባቶች አሉ ስናጠፋ መተውን ተቆጥተው ያሳደጉን እነዛ የነዛ ደመፍሰስ ነው እኔ እዚህ የሚያንገበግበኛ ለነዛ ሰዎች እንድረስላቸው ባካችሁ ይህንን መረጃ በቻላችሁ አቅም ሸራ አድርጉ ይህንን ለማለት ነው እንግዲህ ያለውን መረጃ አዲስ ነገር ሲኖር ተመልሸ መጣለው በቀጣይ ማለት ነው አሁን ላይ ይሄ ነው ያለኝ ይህንን ነገር አድርሱ ብዙ ሰው እየሞተ ነው አሁን ይሄ ይሄ ነው ብዬ የሞተውን ሰው ስም ዝርዝር ወይንም ደግሞ ፎቶ ማስገባት ይቻለው ነገር ግን ምንም የሚያመጣው ነገር የለም አሁን ላይ የሚያስፈልጋቸው ለእነዚህ ሰዎች በአካባቢው ኃይል እንዲላክና በተቻለው አቅም ቢያንስ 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 እንኳን ሀብት ንብረታቸው ይጥፋ ህፃናትና ሴቶች ቅድሚያ ተሰጧቸው ከዚህ ቦታ ወጥተው ቢያንስ ለጊዜ እንኳን ሰላም ወዳለበት ቦታ እንዲሄዱ ነው ውድ ሰላም ወዳለበት ቦታ ወደዛ እንዲወሰዱ ቢደረግ ህፃናትና ሴቶች አዛውን ሽማግሌዎች ወጣቱ ስ አቅም ሀብት ንብረቱን ይጠብቅ መከላከያ ጋር አብሮ በመሆን ይሄ ጠላት ካልተደመሰሰ መስጠቀር ምንም መፍትሄ የሌለበት ሰዓት ነው ያለው መንግስት የመንግስት ሚዲያ ምንም ትኩረት እየሰጠበት ያልሆነ ጉዳይ ነው በቻላችሁት አቅም እዚህ ላይ ያላችሁ ሶሻል ሚዲያ ላይ ያላችሁ እህት ይህንን ነገር በቻላችሁት አቅም በእግዚአብሔር ስም ልለምናችሁ በቻላችሁት አቅም ባላችሁ የፌስቡክ ፔጅ ባላችሁ የፌስቡክ ግሩፕ ባላችሁ የዩቲዩብ ቻናል ላይ ሼር አድርጉት ስለዚህ ጉዳይ እየሞተ ያለው ሰው ነው በብሔር አትሂዱ አማራ ኦሮሞ ትግሬ ሁሉም ነው እየሞተ ያለው መተከል ላይ መተከል ላይ የማይኖር ብሔር የለም ትግሬ ብትሉ አለ አማራ ብትሉ አለ ኦሮሞ ብትሉ አለ ሽናሻ ብትሉ አለ የሌለ ብሔር ብጠይቁ የለም አጋው ብትሉ አለ ተበሳጥረን ያደግ ነው ጉምዝ ብትሉ አለ ፍቅር የሆኑ ጉምዞች አሉ ግን በዛው ልክ ደግሞ በውሃነት የታለሉ ደግሞ መአት የጉምዝ ብሔር ተወላዶጆች አሉ በጥቅም በገንዘብ በገንዘብ የታለሉ ስንት የአማራ ህዝብ ጥይት ሲያቀብል የነበረ የዋ ሆዳም የአማራ ህዝብ አለ ሆዳም ለሆዱ ሟች ለገንዘብ ብሎ ህዝቡን ያስጨረሰ በጀሪካን ጥይት እየሞላ ሲሸጥ የነበረ ትግሬ አለ ዛ ውስጥ ላይ ጥይት ገንዘብ እንትን እያለ ሲያስተላልፍ ለነዚህ አሸባሪዎች ሲሰጥ የነበረ የውሃ ተላላኪ የነበረ በወቅቱ ስልጣን ላይ ለነበረው አካል የትግሬ ህዝብ አትሞኝ አንተ ህወሀት ነካ ምናምን ህወሀት አደለም ጋር ስለ ፖለቲካ አደለም እኔ ጋር ምጮዋውን ላይ ፖለቲካ የማንም የማንም ፖለቲካ ድርጅት ለእኔ በፍንጫ ይወጣ ማንንም እዚህ ላይ ይሄ ነው ምለው ፖለቲካ ድርጅት የለም አብይን ነበር ትንሽ እንደኔ እንደኔ ባለውን እንትን ምለው አሁን ላይ ግን አስጠልቶኛል ምክንያቱም እንዲህ የሆነ ህዝብ እንዲህ እያለቀ በየክልሉ እስካሁን ድረስ አ ነው እርምጃ ማይወሰድበት ፍትህ ማያገኝበት ህዝቡ ለምን እንደሆነ ሊገባኝ አልቻለም እኔ አንዳንድ እንዲሁም ኢህአዴግ እየቀጠቀጠን በሰላም ባኖረን ሳናውቀው እየገደለውን እየገደለ በሰላም ብኖርነን ህዝብ ህፃናት ህፃናት አንድ ቤት ውስጥ አንድ እናት መከራዋን አይታ ያሳደገቻቸውን ሶስት ልጆቿን በአንድ ቀን ስታጣ ምን ያህል ያማል በአንድ ቀን አይኖ አያየ አይኖ አያየ ሰው እኮ ጦርነት ሂዶ ኮ ተታውቅ ሰው እኮ ቢሞት እኮ እንዲ አይቆጭም በሰላም ያለ ህዝብ እቤት ውስጥ በሰላም የተኛ ህዝብ ለሰርግ ለደስታ የወጣን ህዝብ ይሄ ነው ያለሁ ጦርነት ሂዶ ቢሞቱን ያለ እናደለማ ቆጭኝ ለምን ሞቱ ለምን እንደዚህ ሆነ አልልም ደግሞ እንደዚህ ሞተ ሞተ ብዬ እንትን አልልም መንግስት ለምን ትኩረት አልሰጠም ይሄን አልዘግበም አልልም ነገር ግን ንጹሀን ናቸው እነዚህ ሰዎች ንጹሀን ናቸው እየሞቱ ያሉት የሰፈሩ ህዝብ በሰፈሩ አሉ የሚባሉ ሽማግሌዎች አስታራቂ ናቸው የተባሉ ጓደዋ ጎደለ ሳይባል ለመጣው እንግዳ ሁሉ አብልታ ሽሸኝ የነበረች የአካባቢው አድባር የምትባል እናትናት እየተገደለች ያለችው ዛሬ በጥይት በካራ እየታረደች ያለችው እንደ ዶሮ ትልልቅ አባቶቻችን እናቶቻችን ናቸው ህፃናት እኔ ፎቶውን አልሰጣችሁም ፎቶውን አልፖስተው ምክንያቱም በጣም ስለሚዘገንን በጣም ስለሚዘገንን ማለት ነው በጣም በሚያሳዝን ሁኔታ ነው እየተገደሉ ያሉት እናት ልጇ እንደታቀፈች አይደል ነው ያም አልበጣ ወጣቶች ነገ አድገው ለሀገር ስንት ይሰራሉ የተባሉ ትልልቅ ወጣቶች ናቸው እየሞቱ ያሉት እየተገደሉ ያሉት አገዳደላቸው እንኳን ቢያምርን አይቆጨኝም እንደ ዶሮ በካራ በቢላ እንደ ዶሮ እንደ ዶሮ ሲታረዱ ይህንን ነገር ደግሞ መንግስት እያየ ችላ ማለቱ አሉን ነው በጣም ነው የሚያሳዝነው እንግዲህ ይህንን ለመናገር ነው ባካችሁ በቻላችሁት አቅም ይህንን ጉዳይ ሸራ አድርጉ አዲስ መረጃ ሽኖር መጥቼ አደርሳችኋለው በያላችሁበት ሰላማችሁን ያብዛላችሁ እግዚአብሔር አምላካችን ሀገራችን ኢትዮጵያን ይባርክ እናታችን ንግል ማርያም ደግሞ የአስራት ሀገሯን ተጠብቅ የጻርቃን ሰማታት ረዴት በረከታቸው በሀገራችን ላይ ይኖርልን እንግዲህ መላእክት አንጥበቃቸው አይለየን ይሄ ነበር የነበረኝ መልካም ተመኘውላችሁ ወንድማችሁ መኳን ገሰ ነበርኩኝ ቸርሰንብቱ